ሀይ ሀይ፣ እንዴት ናችሁ? ኦብሊክ ነኝ ከኦብሊክ ቴክ። ዛሬ ይዤላችሁ የመጣሁት ዲቪ 2023 ውጤት መታየት ተጀምሯል። ስለዚህ እንዴት አድርገን ውጤታችን ቼክ ማድረግ እንችላለን የሚለውን ይዤላችሁ መጥቻለሁ። የምንቼክ የምናደርግበት ዌብሳይት ያው ዲቪ ፕሮግራም ዶት ስቴት ዶት ጎቭ ነው። በቀላሉ እሱ ላይ ትገባላችሁ። ዲስክሪፕሽን እና ኮመንት ሴክሽን ላይ ያስቀምጥላችኋለሁ ሊንኩ ማለት ነው። አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ ይህን ቪዲዮ ላይክ ብታደረጉ ለብዙ ሰዎች ይደርሳል ማለት ነው። ዲቪያቸውን ቼክ ማድረግ ለሚፈልጉ ሰዎች በቀላሉ እዚህ ዌብሳይት ላይ እንደገባችሁ እዚህ ጋር ፊት ለፊት ኮንቲኒ የምትላለች በቀላሉ ኮንቲኒ ትሉታላችሁ ማለት ነው። ዲቪ እንደወጣላችሁ እና እንዳልወጣላችሁ ቼክ ለማድረግ የግዴታ ኮንፊርሜሽናችሁ ያስፈልጋል። ኮንፊርሜሽን የምንለው ደግሞ ይሄ ነው፣ ታውቁታላችሁ። ይህን ኮንፊርሜሽን ያስፈልጋል። እዚህ ጋር እንደምታዩት ኢንተርናት ኔም አለ፣ ኮንፊርሜሽን ነምበር አለ፣ ይር ኦፍ በርዝ አለ። ይሄ ያስፈልጋችኋል ማለት ነው። ኮንፊርሜሽን ነምበሩ ይሄው እዚህ ጋር የምታስገቡት የመጀመሪያው ላይ ኮንፊርሜሽን ነምበሩ ይሄኛው እዚህ ጋር ያለውን ይሄ 23 ብሎ የሚጀምረውን ኮንፊርሜሽን ነምበር እሱ ነው። ይህንን ኮፒ አድርገታችሁ እዚህ ጋር ታስገባላችሁ፣ ጽፋችሁ ማለት ነው። አልሬዲ እኔ እዚህ ጋር ኮንፊርሜሽን ነምበሩን እንትን ስላልኩት ስለጻፍኩት እሱን ኮንፊርሜሽን ነምበር አስገባዋለሁ ማለት ነው። ከዛን ላስት ፋሚሊ ኔም የአያቱን ስም ማለት ነው። እሱን እንትን ታረጋላችሁ። ለዚህ ጋር አሁን የእሱ የአያቱ ስም ደንግሱ፣ ደንግሱ ትክክለኛ የአያቱ ስም ማለት ነው። የአያቱ ስም እሱ ስለሆነ ደንግሱ የሚለውን እዚህ ጋር ኮፒ አረገዋለሁ። እሱን እዚህ ጋር ፋሚሊ ኔሙ የአያቱን ስም አስገባለሁ ማለት ነው። እዚህ ጋር ደግሞ 1997 ነው ዓመተ ምሕረቱ የሚጠይቃችሁ። እዚህ ጋር የ1997 ይላል ዩሮ በርዝ ማለት ነው። እዚህ ጋር የጻፍኩ ስላለ አረዲ እሱን ኮፒ ያደረግና እዚህ ጋር ምትቼ ፔስት ለዋለሁ ማለት ነው። እንደምታዩት እንደዚህ ያስገባት በቀላሉ። ከዛ እዚህ ጋር አውተንቲኬሽን የሚጠይቃችሁ አውተንቲኬሽን እዚህ ጋር የሚታያችሁን ቁጥር ማስገባት ነው። በጣም ሲምፕል ነው። ከዛ በኋላ በቀላሉ እዚች ጋር ከታች ሰሚት ማድረግ ነው ማለት ነው። ከዛ በኋላ እንደወጣለትና እንዳልወጣለት እንደዚህ ቼክ ማድረግ ትችላላችሁ። አልተመረጥም ሀዝኖት ቢን ሴሌክትድ የሚለው ካልተመረጣችሁ፣ ከተመረጣችሁ ደግሞ ዲቴል የሆኑ ኢንፎርሜሽኖች ስለ እናንተ ይወጣላችኋል ማለት ነው። በዚህ መንገድ ዲቪ እንደወጣላችሁና እንዳልወጣላችሁ ማረጋገጥ ትችላላችሁ ማለት ነው። በጣም ቀላል ነው እንዳሳዩችሁ ማለት ነው። ስለዚህ በዚህ መንገድ ቼክ ማድረግ ትችላላችሁ። እንዲሁም ደግሞ የጠፋባችሁ ምናምን ካለ ኢሜል አድሬሳችሁን፣ ዴት ኦፍ በርዙን የምታስታውሱ ከሆነ እና ስማችሁን የሞላችሁትን ስም የምታስታውሱ ከሆነ ሪከቨር ማድረግ ትችላላችሁ። ከዚህ በፊት ሲሰሯቸው ቪዲዮዎች አሉ፣ እንዴት ሪከቨር ማድረግ እንደምንችል ምናምን፣ እሱም ማየት ትችላላችሁ። ዲስክሪፕሽን ላይ ያስቀምጠላችኋለሁ። እንግዲህ ከተመቻችሁ ላይክ ማድረጋችሁን አትርሱ። ይመቻችሁ።